በጌታ በኢየሱስ ስም ይሄን ሚዲያ ያያያችሁ ያላችሁ ይሄ ቀባት ይሄ ጸጋ በእናንተ ላይ ይሁን ዛሬ የሚለይ ቀባት በእነሱ ላይ ሆኗል በኢየሱስ የሚቀድስ ቀባት በእነሱ ላይ ሆኗል በጌታ በኢየሱስ ይታያችኋል እዚህ ያሉ ሰዎች ልጆቻችሁ ናቸው እነዚህ ቀጣዩ ትውልድ ይሄ ነው ሃሌሉያ ስሙ ይባረክ ወጣቶች እስኪ እስከ 30 ስንት ነው 30 ወጣት ስንት ነው እስከ 30 ስንት ነው እስከ ስንት ልስጣችሁ እስከ ስንት ቲያትርስ እስከ ስንት አልሽ ነው እሺ እስከ 30 የሆናችሁ እስኪ ድሚያችሁ 30 ድረስ ያ በ30 ሬንጅ ውስጥ ያላችሁ ወደዚህ ቀስ ብላችሁ በመስመር ነው ሌሎቻችሁ ለነሱ ጸልዩ እስከ 30 ብቻ ከ15 እስከ 30 ዝግጁ ናችሁ ወይ እንደዚህ ሚል ይያለና አንተ ዘ እንደዚህ አልከው ልጅ ና አአ የራበው ሰው ከስተውቃል ገና ሳትናገሩት ዝግጁ ናችሁላችሁ እንዴ እንዳለ ወጣት ነው እንዴ ገና እስከ 30 ናችሁላችሁ ጉባኤው ገና ናችሁ እንዴ እስከ 30 ናችሁ እኔ ዝም ብዬ ሳመልከህ እኔ ዝም ብዬ ቃሉ በእናንተ ይፈጸማልና ልባችሁን ክፈቱ ውስጣችሁን ክፈቱ Thank you.
ይሄን ያያችሁ ያላችሁ ሲኤምቲቪን ያያችሁ ያላችሁ ይሄን ኃይል በቤታችሁ መቀበል ትችላላችሁ። እዚህ የሚመጡ ሰዎች ሳይነኩ ይሆኑ ያሉትን ማየት ትችላላችሁ። ያ ኃይል አሁን እናንተን በቤታችሁ ይገናኛችሁ በጌታ በኢየሱስ ስም። በጌታ በኢየሱስ ስም ይቅባት ያገኛችሁ። ይክብር ያገኛችሁ። ልጆቻችሁን ያገኝ እናንተን ያገኝ በጌታ በኢየሱስ ስም። ተቀቡ በጌታ በኢየሱስ ስም። ተቀቡ በጌታ በኢየሱስ ስም። ተቀቡ በጌታ በኢየሱስ ስም። እዚህ ቆማችሁ መቀባት ትችላላችሁ። ተቀበሉ በጌታ በኢየሱስ ስም። ፋዘር ስም ብሩክ ይሁን። Oh, God.
ሃሌሉያ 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 ስሙ ይባረክ በጌታ በኢየሱስ ስም ይሄን ሚዲያ ያያያችሁ ያላችሁ ይሄ ቀባት ይሄ ጸጋ በእናንተ ላይ ይሁን በጌታ በኢየሱስ ስም ይክብር በእናንተ ላይ ይሁን አሜን የእሳት በእናንተ ላይ ይሁን እነዚህ ወጣቶች ተተኪዎች ናቸው ተቀባዮች ናቸው ዛሬ የሚለይ ቅባት በእነሱ ላይ ሆኗል በኢየሱስ የሚቀድስ ቅባት በእነሱ ላይ ሆኗል በጌታ በኢየሱስ የሚለይ ቅባት ሆኗል በጌታ በኢየሱስ ከዚህ በኋላ ያለው ዘመናቸው ከንቱ አይሆንም አመታቸው ከንቱ አይሆንም በጌታ በኢየሱስ ደም በመንፈስ ቅዱስ ኃይል ዛሬ ተቀደሱ ሃሌሉያ ስሙ ይባረክ ይታያችኋል እዚህ ያሉ ሰዎች ልጆቻችሁ ናቸው እነዚህ ቀጣዩ ትውልድ ይሄ ነው ጌታ ስሙ ይባረክ ቀጣዩ ትውልድ ይሄ ነው የተቀባ ጌታን ያገለግለዋል በእግዚአብሔር እሳት የተለየ ጌታን ያገለግለዋል ሃሌሉያ ልጆቻችሁ ይምጡ እዚህ እሳት ላይ ይቀላቀሉ ይሄን እሳት ይቀላቀሉ ክራይስት ሚሽን ውስጥ ያለውን እሳት ልጆቻችሁ ይቀላቀሉ ይሄን ዘመን ያለ መንፈስ ቅዱስ ኃይል መወጣት አይቻለም ያለ ክብሩ መወጣት አይቻለም በብዙ ዶክትሪን በብዙ ነገር ብቻ ምን ቋቋመው አይደለም እሳቱ ያስፈልጋል ቅባቱ ያስፈልጋል ፋዘር እናመሰግናለን